ሁሉንም ማከለ አድርገው የሚሰሩ ሚዲያዎች አሉ። ጋዜጠኞችም አሉ። ብዙዎቹ ሙያዊ ስነምግባርን ጠብቆ ይሰራሉ። ይሄ አላስ የአንድ ሳምንት ጋዜጦችን ይዘህ ቁጭ ብለህ ቢሮ ውስጥ ብታነብ ቀኝታቸው አንድ ነው የሚሆነው። ሁልጊዜ ሚዲያ እንበልና እንደው ባሁን ሰዓት በጣም አውዳሚው ኒኩለር ከኒኩለርም ያልተናነሰ ነው ለኔ። እቤት ገብቼ አለቀስኩ በቃ ስክስክ ብያለቀስኩ። እነኛ ጉዳቶች ከተደረሱ በኋላ ማስተባበያ ምን ያህል ዋጋ ይኖረዋል? ማንኛውም ሚዲያ በሀገሩ ላይ ያለውን ብሔራዊ ጥቅም የማስከበር ኃላፊነት አለበት። የኛ ሀገር አይነት ሀገር ዘላቂ ጥቅም የምንለው ከድህነት መውጣታችን ነው። ይሄ እንግዲህ የህዝብ ሉዓላዊነት የህዝቦችን ማንነት ንቀት ነው። አንዱ የዲሞክራሲ ስርዓት ግንባታ መገለጫው የህግ የበላይነት ነው። አቶ መለስ ጠንካራ መሪነታቸው ለህዝባቸው በትክክል የቆሙ ታላቅ መሪ ናቸው። በርካታ ስራዎችንም ሰርተዋል። ዛሬ የእሳቸውን ስራ እያስታወስን ነው። እኛም ወደፊት ለማስቀጠል በየጊዜው ጥረት እያደረግን የምንገኘው ማለት ነው። መለስ በሴቶች ዙሪያ የሰሩት ስራ ቀላል ነው ተብሎ የሚባል ነገር አይደለም። ማድቤት ተደብቃ የትም የወደቀችን ሴት ፈንቅለው ማንነቷን በአደባባይ እንድትገልጽ ለሁሉም ያለ መብቷን በሙሉ እንድትል አድርገዋል። በሁለተኛ ደረጃ ደግሞ እኛ ትልቅ ንብረት ትልቅ ሀብት እምቅ የሆነውን ከሴቶች አውጥተን አደባባይ እንድንሰራ ለሀገራችን እንድንጠቅም ለልጆቻችን እንድናስተምር አድርገውናል። ዛሬ ወጣቱ በሰላም ወጥቶ እንዲገባ ቀድሞ ከነበረው ጭንቀት ተላቆ አገሩን በልማት ተምሮ በተማረው ሙያ አገሩን በማገልገል ስራ ጠባቂ ሳይሆን ራሱ ስራ ፈጥሮ ወጣቱ ወደ ስራ የሚገባበትን ስትራቴጂ አስቀምጦልን ነው ያለፈው መለስ። ኢትዮጵያን ለውጦ ገለጥ አድርጎ እውነታውን ለማላ ዓለም ያሳየ የአቶ መለስ ዲፕሎማሲ ነበር። ሌጋሲውን ተከትለን ኢትዮጵያን ሀያል ኢትዮጵያን መገንባት አለብን። ሊደርሺፑ መቀጠል አለበት። የኢትዮጵያ ሊደርሺፕ በአፍሪካ ደረጃ በዓለምም ደረጃ ከድህነት ማውጣቱ እኛ ሀደራውን የቻልነውን ያህል ገፍተን ማክሲመም ሌላውን ደግሞ እንዲጨምሩበት ስትራቴጂ ቀርጸን ለቀጣዩ ትውልድ ማሳለፍ ነው። ስለዚህ ይሄ ግዴታም ነው። ምንም አማራጭ የለንም። እዚህ ላይ ከደህንነት ማውጣት አለብን አንድና አንድ ነው። አፍሪካ ቀርቶ ለዓለምም ብዙ ትምሳሌቱ ነው። በውጭ ባለው ዲፕሎማሲ ደረጃ ተቀባይነት ያላቸው ተሰሚነት ያላቸው መሪ አፍሪካ ኢትዮጵያ በልመና የምትታወቀውን አሁን በከፍተኛ ደረጃ ሁሉም የሚያዳምጣት የሚሰማት ጀሮውን አይኑን ያዞረባት አገር እንድትሆን ያደረጉ መሪ ናቸው። የቀድሞ ጠቅላይ ሚኒስትራችን ፕሮፖዝ ያደረጉት ኔፓድ የሚባለው የልማት አጋርነት ሁሌ በውስጥ ይመጣል። ለምንድነው በውስጥ ይመጣብኝ? ኔፓድ እንደ አጀንዳ የለያቸው ነገሮች ከአፍሪካ ዩኒየን ጋር ለረጅም ጊዜያት የተጓዙና መሰረታዊ ለውጥ አፍሪካ ውስጥ ያመጡ ናቸው። ኢትዮጵያ ለሚቀጥለው የሚለምን ጠቅላይ ሚኒስትር አይኖራትም ሲሉ ነበር። ስለዚህ ሁላችንም እኛ በውስጣችን ማሰብ ያለብን የሚቀጥለው ጄኔሬሽን እንደዚህ አይነት ኢትዮጵያ ማየት የለባትም ብለን ማሰብ አለብን። የአቶ መለስ እና እኮ በሚሊዮኖች ልብ ውስጥ የሚኖር ህያው ስብዕና ነው። ያም መንገድ ላይ ብትሄድ ታገኘዋለህ፣ ጤና ስራ ላይ ብትሄድ ታገኘዋለህ፣ የባቡር ስራ ላይም ታገኘዋለህ፣ የህዳሴው ግድብ ላይ ስትሄድም ታገኘዋለህ። ስለዚህ የመለስ ስብዕና በልማትም በሰላምም
በዲሞክራሲ በሁሉም የሥራ ዘርፍ መታገኘው ስብእና ነው። የሳቸው ስብእና ማለት ለሚሊዮኖች የተረፈ ለህዝቦች ለሀገር ለአህጉር ለዓለም የተረፈ ለፍጥረት እኩልነት ለሰው ዘር እኩልነት ለፍትህ የታገሉ ያቀዱ እቅድ የተገበሩ ራእይ ያስቀመጡ መስዋዕትነት የከፈሉ ታጋይ ወንድሞቻቸውን ራእይ የህዝብ ያደረጉ የህዝብ ልጅ የትግል የወለዳቸው ሰው ናቸው። መለስ ለሀገራችን በጣም ትልቅ ሰው ናቸው እና ትልቅ አስተማሪ ናቸው። ከሳቸው ብዙ ነገር ተምረናል እና ያንን የተማርነውን የሳቸው ራእይ ከግብ ለማድረስ ደግሞ ትልቅ ነገር ነው ከኛ የሚጠበቀው። እኛም ወደ ኋላ ሳንል ያለንን አቅም አሟጣን በመጠቀም እሳቸው ያዙትን ያስጀመሩትን ራእይ ከፍጻሜ ለማድረስ እንሰራለን። ለማጥና ዴሞክራሲ እኩልነትን ለበርና በረሳብ የሚያስብ አንዱ መሆኑን በአምሮዬ ሁሌ የማረሳው ታላቅ መራችን መሆኑን አጣለሁ። አቶ መለስ ማለት ታላቅ የዚች ሀገር ልጅ ነው፣ ታላቅ መሪም ነው። ለዚች ሀገር መሰረት ጣለ መንግስት ነው። እቺን ሀገር ወደ አንድ መስመር ያመጣ መንግስት ነው። በእኛ ዘንድ ደግሞ ትልቅ ቦታ ያለ ሰው ነው። ለዚች ሀገር የተፈጠረ ሰው ሆኖ የታየ ነው ለኢትዮጵያ ህዝብ በሙሉ። ከሳቸው እሳቸው ብዙ የሱ አይነት ዜጎች እንደመረቱ ጥሩ መስመር አስይዞናል። እኛም የሱን ራይ ተከትለን እቺን ሀገር ወደ ጥሩ ደረጃ እንድትመጣ ለማድረግ ቆርጠን ተነስተናል። ለኢትዮጵያ ለልማታዊና ዲሞክራሲያዊ ስርዓት መሰረት አጣለ ብዙ መሪዎችን ማፍራት የቻለ መሪ ነው። ታላቅ መሪ የዓለም የአፍሪካ አለኝታ የአፍሪካ ታላቅ መሪ የአፍሪካ አለኝታ መመከታ ሆኖ ትልቅ አስተዋጽኦ ያደረገ መሪ ነው። ከትልቅ ህዝብ ለትልቅ ሰው የሚወርድን ባፍሰቱ ከታላቅ ህዝብ ለትልቅ ሰው የሚደለቅ ደረት ምቱ ያባይን ያህል መግዘፉ አባይ አባይን ማለቱ ረቂቅ ቢሆን ነው ፍቹ ኢትዮጵያዊነት ተምሳሌቱ። አቶ መለስ ለእያንዳንዱ ዜጋ ኮንፊደንስ ሰጥቷል። እቺ ሀገር ትቀየራለች፣ መቀየር ይቻላል። የክቡር ጠቅላይ ሚኒስትር ከሁሉ ለውጦች እኔ ደስ የሚለኝ ለውጥ በሰዎች አስተሳሰብ ውስጥ የመጡ ለውጦች ናቸው። በዚህ ስርዓት የመጡ ለውጦች ሊታሰቡ የማይችሉ ለውጦች ናቸው። ለመጀመሪያ ጊዜ የምትከማቀው መለስ ዜናዊ ነው። ልማታዊ ስርዓተ መንግስት ዴሞክራሲያዊ ሊሆን ይችላል መሆን አለበት ለአፍሪካ ብሎ የተከራከረ በስጋ ቢለዩንም እንኳን በሰሩት ስራ ግን ተጨባጭ የሆነ ማስረጃ ያለው ስራ ሰርተው አሳይተው ሄደዋልና ትውልዱ ለዘላለም ያስባቸዋል። አእምሮ እግር ይዘን ስንዴ ምን ለምንበት ዘመን ይበቃል የሚለው ንግግራቸው ደስ ይለኛል። ጓድ መልስ በትግሉ ወቅት ደርግን እኛ አቅም ስናገኝ እናቸንፋለን፣ አቅም ስናጣ እናፈገፍጋለን። ድህነት ግን አፈግፍጋ አታመልጥማል፣ ተራራ ብትደበቅም አታመልጥማል፣ ሸለቆ ብትገባም አታመልጥማል። ግንባር ለግንባር ነው የምንገጥመው። መለሰ ዜና በሰራው በዘረጋው መንገድ ነው ለኛ ይሄ ሁሉ አሁን እንዴት ተደረገልን። ባጭር ጊዜ ውስጥ ከባዶ ካዝና ተነስተው ዛሬ ዓለምን ጉድ የሚያሰኝ እድገት ላይ አድርሰዋል። ይሄ የከተማ ፎቅ ብቻ ሳይሆን የገበሬው ፎቅ ልቦና ህይወቱን ያሳደሱ የአርሶ አደሩ ክፍል በግብርና ሙያ የሰለጠኑትን በጤና የሰለጠኑትን ከኛ ጋር በማዋል የሚሰራ ሰው ነበር። እኔ ለቤቴ አላሉ
لا حجرين ويالوت.